ነገር አንዳንዶቻችሁ 5 አመት ከእናንተ ጋር ይሰራሉ። 5 አመት፣ 4 አመት፣ 3 አመት እንደውም በሞት ይሰናበቱ። ያጠፋቸው ብዙዎች ናቸው። የገደልካቸው ብዙዎች ናቸው። ህይወት ተሸክመ ያለ እኔ ህይወት ኢየሱስ ክርስቶስ ሆይ የሰጠኝ ህይወት የሚተላለፍ የሚካፈል የሚሰጥ እንጂ ለኔ ብቻ የሚሆን አይደለም። ለሌሎች ህይወት መስጠት ይችላል። ለሌሎች ነፃ መውጣት ይችላል። ባትችል እግዚአብሔር ታደጓቸዋል። እታደጋቸዋለሁ አይደለም፣ እናንተ ታደጓቸው። ወንጌል ወሉ ሌላ መልእክት ነው እናችሁ አንታለል። እዩት፣ ብዙ ጊዜ ሐሳቤ ነው። ባለፈው ጊዜ ነግሮ በየትኛውም አንድ ፓስተር ነው ለካናዳ በአመት ሙሉ አለ 30 ጊዜ ኮንፈረንስ ተካሂዷል። 30 ጊዜ የሚያሳዝነው እሱ አይደለም አለ 30ው ጊዜ ተጫጫን እድራል ትቢት ነበር ዘለለዙ አንድ ሰው አዳነው ወደ ጌታ አልመጣም አለ። አንድ የኛ መሰባሰብ ነው የማዳን ምክንያት ካልሆነ እግዚአብሔር አይሰማም። ቤተ ክርስቲያን የቆመችው ዋናው ዓላማ ቤተ ክርስቲያን እዚች ያለች በህይወት መኖር ዋና ዓላማ ለሌሎች እግዚአብሔር ሰይጣን ያልገደላቸው የሱ ባሪያዎች ሌሎች እንዲያመጡለት እንደሆነ ሁሉ እግዚአብሔር ወደ እሱ ያልወሰደ ዋና ዓላማ ባንተ ሊሰራው ያለ ስላለ ብቻ ነው። መኖሩ ለሱ ክብር ነው። ብንኖር አለ ለጌታ ብንሄድም በዚህ ሁለት ጨነቃለሁ አለ ጳውሎስ። ብኖር ለማገልገል ብሄድ ደግሞ ከአባቴ ከክርስቶስ ጋር እኖራለሁ። በጌታ በኢየሱስም ዛሬ ምሽት የመታደግ አገልግሎት ይኖራቸዋል። ይህ ጥሪ ለአፖስትል አይደለም፣ ለፓስተር አይደለም፣ ለመምህር አይደለም፣ ለወንጌላዊ አይደለም፣ ወይ ለማንኛውም አገልጋዩ በሰጋ ያለ አማኝ አይደለም። ወንጌል ለመመስከር ቴዎሎጂ መግባት አያስፈልግም። ወንጌል ለመመስከር ተከታታይ ማስተማር አያስፈልግም። ወንጌል ለመመስከር ያገኘውን ህይወት እንዴት እንዳገኘው ከየት እንደወጣ መንገር ብቻ ነው። ዛሬ ምሽት ለምን ነው ወንጌል ማንሰብከው? ለምን ነው ማንመሰክረው? ቁጥር 1 ከይዘ ለምን ነው ታቃላችሁ? ጌታ ኢየሱስ አንድ ጊዜ ምን አላችሁ? ወንጌል ዮሐንስ 4ኛው ምዕራፍ ምን አላችሁ? ከአንድ ሴት ጋር ሲነጋገር ሰምተው እዴ ይሄ ከአንድ ሴት ጋር ይነጋገራል ነው ሲሉት ምግብ ቆመ ተናለ ብላ ሲሉት ምን ነው ያላችሁ? ሌላ ምግብ አለኝ እስከሆነ ለገና ሌላ ምግብ አለኝ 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 ከዛ ምን ብሎ ተናገረ? ሲከኔ ጋር ወሉ አይናችሁ ወሉ ደገና ቢከፈት ኑሮ ምድር ለማጨድ ተዘገጅታ እንዳለች አውጣችሁ ነው። እናንተ ግን ገና ነው ክረምት ላልማችሁ። ለምን ነው ሰው ማይሰብኮ ካላችሁ አይኑ አልበራም። ፍጹም አይኑ ተነፍቷል። አማኙ በጌታ የሆነ መንፈሳዊ አይኑ አልበራም። ከዚህ የተነሳ ፍርሃት አለበት። ሊነግሩ እኮ ወንጌል ብመታኝስ ብትገደል ብትሞትስ? ሐዋርያ ጳውሎስ ምን አለ? ሐዋርያ ሥራ 24 ስለ ወንጌል ሲል ወርጫ ብላችሁ ራሴን ክብር ታርግ ያልቆጥራችሁ። ወንጌል ባለመስበካችሁ ወንጀለኞች ናቸው። እግዚአብሔር ይጠይቃቸዋል። ወደ ቤታችሁ ላይ ሰው አለ፣ ቤታችሁ ላይ ሰው አለ፣ ፋሚላችሁ ላይ ሰው አለ፣ አካባቢያችሁ ላይ ሰው አለ። አንዳንድ በብዛት መታቆት ነው። በጌታ ከሴት የተወለደ ክርስቶስን ውስጥ ያልገባ መጽሐፍ ቅዱስ ሲኦል ይገባል ነው የሚለው። ለዚህ ሰው ተጠያቂ እኛ ነን። ሰላም አለኝ ካንተ ጋር፣ ሰላም አለኝ፣ ሰላም አለኝ ካንተ ጋር።